كيب تاون كالوات كيمي كوبانيو نغروش اندينيو يروبن دسيت نو يروبن دسيت ككتماو دار هي ووتر فرونت ميبال عله بتام ميامر يمزنانيا بوتا نو بزو كافيوچ ريستورانتوش مولوچ اندزي يالوبت واو دار تشالا ياله مركبوچ اندزي ميقوموبت اكوابي نو كسو نو ميازو ودا روبن دسيت لميد مركب مالت نو يا روبن ايلاند ميوزيوم ميبال كاپارتايدو نغرسس بوحالا ايه بوتا ميوزيوم هونو مياسترادرو تقوام نو هي روبن ايلاند ميوزيوم በየቀኑ ጉዞዎችን ያዘጋጃል በቀን ጧት 2 ማታ 2 ጊዜ ጉዞዎች አሉ በሁለት ትልልቅ መርከቦች የሚደረግ ጉዞ ነው ግን ቲኬት አስቀድመ ካልቆረጥክ ደግሞ አይገኝም 601 ነው የሚከፈለው $35 እንደዚህ አካባቢ ይሆናል አጠቃላይ ጉዞ 4 ሰዓት ይፈጃል ለመሄድ 45 ደቂቃ ለመመለስ 45 ደቂቃ የተቀረው እዛ የምታሳልፍበት ጊዜ ነው እኔ ራሴ ኦንላይን አልቆረጥኩ ነበር ሲሄድ ደግሞ አልቋል ኬት አሉኝ እንደነገሩ ያሳሳተኝ ከዛ ቀን በፊት እዛ ሄጄ ስጠይቅ ቡ ተዘግቶ አገኘሁት ቤቱ 12 ሰዓት ይዘጋልና ሩጋሎን ስጠይቀው አይ ችግር የለውም ነገ ጧት ብትመጣ የሰረዘ ሰው አይጠፋም እዚሁም ትኬት ታገኝ ትችላለህ አለኝ ሲሄድ ግን እሱ እንዳለኝ አይደለም ደም እንደዚህ ብሎኝ እኮ ነው እዛው ጫለው ህንድ ነው የሚሸጥ ሱቅ ነገር ያለው እንዴ እንደዚህ የለም የሚመልስ ሰው የለም አይገኝም አሉና ያለው በቃ ከሶስት ቀናት ቀን በኋላ ነው ደሞስ ከዛ ጊዜ ድረስ አልቆየም በኋላ ግን ለዛ ላሉት ሰዎች እኔ ጊዜ እንደሌለኝና በቃ እንደምፈልግ ስነግራቸው በቃ ጠብቅ ብለውኝ አለቃ እስክትመጣ ጠብቀው ተነጋግረው አንድ ትኬት ለነገ ጧት ቁረጥ ሁለት ተባለ እንጂ አስቀድሞ መቁረጥ በጣም የግድ ነው ማለት ነው። ለዚያን ቀን ተመልሳል ማለት ነው አልሄድኩም። ያን ቀን ማልሄድኩም ያው ግን ቅርብ ስለሆነ ወደ ቴብል ማውንቴን ነው ሄድኩኝ ማለት ነው ይሄንን ትቸው። በረራ ኢትዮጵያ ሊንክ